كبار مكتب تقلان مستر دمنا كما قلني كبار فاقينيو كبار عطوب النالف يتكبراتشو يا قرش ما قليوش كهم ولاي يا دور بيتي يا اسمالا يا لالبلا يا لبن يا تنزلا አከባሪ ነዋሪዎች አይን ላይን መታየት ዘቻል አገራችሁን ይህን አገር ወዳድና ስራ ወዳድ ህዝብ ማየት በመቻሌ የተሰማኝን ጥልቅ ደስታ ልገልጽላችሁ ወዳለሁ። ይህን አከባሪ በአካል እንብዛም የማቆም ባልሆንም የእናንተ አምባሳደር በሆነው ባቤ ጉበኛ አከባቢውን ጀግንነታችሁን የተጋድለውን ልክና ስራ ወዳድነታችሁን እርሱ እናንተን ሆኖ ስለገለጠው በእሱ አማካይነት አከባቢውን የማወቅ ድል ነበረኝ። አቤ ጉበኛ ዛሬ ቢኖር እወለዳለሁ ይል ነበር። ምክንያቱም አልወለድም ያሰኘው አውዱ መስራት መሮጥ በፈለግነው ልክ አያስሮጥም የሚል የትግል ጭብጥ ያዘ ጀግና በመሆኑ እንዲህ የኢትዮጵያ አየር በፍቅር በአንድነት ልማትንና ብልጽግናን የሚያስብበት ጊዜ ላይ ቢኖር ኖሮ አልወለድም ተቀይሮ እወለዳለሁ የሚል እጅግ አስደማሚ ድርሰት እናገኝ ነበር። ካብይ በተጨማሪ ትንሽ ራቅ ቢልም አዲስ ዓለማየሁ የፍታይ ንጉሴ ብዙ የበር ሰዎች ባለቅኔዎች የተፈጠሩባት ጎጃም ለም ሀገር ወዳድ ኢትዮጵያ የሚለውን ስም ሲጠሩ ወይም ሲጠራ ሲሰሙ ውስጣቸው ደማቸው የሚዘዋወር ቀናይ ለሀገር አንድነት ለሀገር ሰላም ለሀገር እኩልነት የተዋደቁ ጀግኖች የተፈጠሩባት ምድር በመሆኗ እናንተ መካከል መገኘት መታደል ነውና እጅግ ደስ ያለኝ መሆኑን እናንተም እንኳን ደስ ያላችሁ ልላችሁ ወዳለሁ። የእናንተ አባቶች እነ ፊታውራሪ እነ ቢትወደድ አያሌ መኮንን ሀገራቸውን የግዛት አንድነቷን የህዝቦች አንድነትን ኢትዮጵያ የሚለውን ስም ጠብቀው ለማቆየት ያደረጉትን ተጋድሎ ለእናንተ መናገር ለቀባሪ ማርዳት ያህል ስለሆነ ለዛሬ ወጣቶች አደራ ልላችሁ ፈልገው ኢትዮጵያን ነው። ኢትዮጵያ ለኛ ኩራታችን ለኛ ብርቅዬ ምድር ምናልባት ለፈጠራትም ልዩ የእጅ ስራ የሆነች ምድር ናት። እጅ ምድር ብዙ የሚቀኑባት ብዙ የሚጠሏት ብዙ የሚያንጓጥቷት ቢኖሩም ላለፉት ሺህ ዓመታት ሊያጠፏት ስሟን ሊቀይሩ አልተቻላቸውም። የኔና የእናንተ ስራ ከአባቶቻችን የተረከብናትን እችን ድንቅ አገር ሲሆን ሲሆን አልቀን አሳምረን አስውበን ለልጆቻችን ማስረከብ ስለሆነ በኢትዮጵያና ኢትዮጵያዊነት ጉዳይ ላይ ዛሬም እንደ ትናንቱ ዱርቤቴዎች ጠንክራችሁ፣ ሊበኖች ጠንክራችሁ፣ የቁንዝላ ሰዎች ጠንክራችሁ በመደመር እሳቤ ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ይህን አገር ተረባርበን እንድናስቀጥል በዚሁ አጋጣሚ አደራ ልላችሁ ፈልጋለሁ። ፕሮጀክቱን በሚመለከት ከዱርቤቴ ወደ መተማ የሚሄደው የ260 ኪሎ ሜትር አስፋልት መንገድ ቅድም የተገለጸው 5.4 ቢሊዮን ብር በጀት ይፈጃል።
እኛ እዚህ መጣነው በጀቱን ከያዝን በኋላ የመንገዱን ጥናት ከጨረስን በኋላ ጫረታ ካወጣንና የሚሰራውን ካምፓኒ ከለየን በኋላ ስራ ለመጀመር የሚያስፈልገውን ዝግጅት መጨረስን ካወቀን በኋላ ስራ ልናስጀምር እንጂ ድንጋይ ልናስቀምጥ አልመጣንም። እኛ የማንጨርሰውን አንጀምርም። የጀመርነው ይህ መንገድ ከሶስት ዓመት ተኩል እስከ አራት ዓመት ባለው ጊዜ ይጠናቀቃል የሚል እናንተ ከሰራችሁ ቢበዛ በሶስት ዓመት ተኩል ተመልሰን መተን ደግሞ ሪቫን እንቆርጣለን። የዚህ መንገድ መሰራት በከባቢው ከፍተኛ የጤፍ ምርት፣ የበቆሎ ምርት፣ የአኩሪ አተር ምርት በስፋት የሚገኝበት ከመሆኑም ባሻገር እዚሁ በእናንተ አጎራባች ከሆነው በሜጫ ወረዳ የቆጋ ሪጌሽን ዛሬ ጠዋት ለማየት እድል አግኝቼ ነበር። የበጋ ስንዴ እጅግ በሚያጓጓ መንገድ እንዲሁም የአቮካዶ ምርት እየተስፋፋ ይገኛል። ይህ መንገድ መሰራቱ በዚህ አካባቢ ያሉ ምርቶች በጎንደር መተማ ከሚሄዱ ቀጥታ ከዚህ መተማ እንዲሄዱ እድል የሚሰጥ፣ ከዚህ ወደ መሃል ሀገር እንዲሄዱ እድል የሚሰጥና የሚያገናኝ፣ ሌሎች ልማቶች፣ ኢንቨስትመንቶች እንደተጠየቀውም የትምህርት ማዕከላት እንዲስፋፉ እድል የሚሰጥ በመሆኑ ይህ መንገድ ለእናንተ የልማት ትልሞቻችሁና ፍላጎታችሁን ለማሳካት በእጅጉ የሚያግዝ፣ ለእኛ ደግሞ መጀመር ብቻ ሳይሆን መጨረስ የምንችል መሆናችን ለሕዝባችን የምናሳይበት የጋራ ማህተም ስለሆነ ይህንን ፕሮጀክት እንደ አይናችሁ ብሌን አይታችሁ ጠብቃችሁ የምትቀጠሩ ሰዎች እንደ ቅጥረኛ ሳይሆን እንደ ባለቤት ሆናችሁ እኔን በመወከል ምንም እንቅፋት ሳያጋጥመው ስራው በተያዘለት ጊዜ እንዲያልቅ የበኩላችሁን እንድትወጡ አደራ ልላችሁ ፈልጋለሁ። ጎጃም እጅግ ለም የሆነ ብዙ ማምረት የሚችል ብዙ ጀግኖች ያሉት ብዙ የተማሩ ሰዎች ያሉት ብዕረኞች የፈጠረ ቅኔን በቦታውና በልኩ በብዙ ምክንያቶችና ጉዳዮች ላይ ማስተማር የቻለ ለብዙ የቆሎ ተማሪዎች መናገሻ የሆነ የመደመርን እሳቤ ኖሮት የሚያቅ ጎጃም ከኦሮሞ ጋር መኖር ምን እንደሆነ፣ ከአገው ጋር መኖር ምን እንደሆነ፣ ከሌሎች ህዝቦች ጋር መኖር ምን እንደሆነ በኑሮ የሚያቅ የሚያስተምር ህዝብ ስለሆነ እናንተ መካከል ስንገኝ መደመርን በተግባር ለመማር መሆኑን ተገንዘባችሁ የኖራችሁበትን ሀገራችን ያቆያችሁበትን ተስማምቶ ተዋዶ በፍቅር ሀገር የማዝለቅ የማበልጸግ እሳቤዎቻችሁን እንደ ትናንቱ አሁንም እንድታስቀጥሉ ሀገራችን እንድትጠብቁ በምርጫው ጊዜ ደግሞ እኛ የምንፈልገው ኢትዮጵያ አሸናፊ እንድትሆን ነው። ኢትዮጵያን አሸናፊ የሚያደርገው ምርጫ ሰላማዊ፣ ለሁሉም የሚፎካከሩ ኃይሎች እኩል መድረክ የፈጠረ፣ በሐሳብ የላቀ፣ በተግባር የላቀ፣ በልምድ የላቀ፣ ቃል ለመግባት ሳይሆን ሰርቶ ለማሳየት የፈለገ፣ ህዝቡን የሚያደምጥ፣ ህዝቡን የሚያከብር፣ የማይሰርቅ፣ የሚተጋ ሰው ተለይቶ ለኢትዮጵያ የሚበራከትበትን መንገድ የሚፈጥር ምርጫ እንዲሆን እንፈልጋለን። በዚህ ምርጫ ያሻችሁን ምረጡ፣ ግን ሰላምን አስቀድሙ። በዚህ ምርጫ ያሻችሁን ምረጡ፣ ግን እኩል መድረክ መፈጠሩን አረጋግጡ። ኢትዮጵያ አገለግላለሁ የሚል እኩል መብት የሚያገኝበት ምርጫ እንዲሆን ከልባችን እንፈልጋለን።
ይህ ሲሆን ብቻ ነው ኢትዮጵያ አሸናፊ የምትሆነው። ኢትዮጵያ አሸናፊ ትሆናለች በዚህ ምርጫ ስንል እስከዛሬ መንግስት በምርጫ ተሸንፎ ተሸንፍ ያለው ያሸነፈው አካል በደስታ ስራውን እንዲሰራ መልካም እመኛለሁ ብሎ ስልጣን አስረክቦ አያቅም። በኢትዮጵያ ታሪክ ብንሸነፍ ይሄንን ታሪክ እንሰራለን፣ አቅፈን ስመን በማስረከብ አዲስ ታሪክ እንሰራለን። ብናሸንፍ ኮሮጆ ሳንደፋ ሳንሰርቅ ለህዝባችን ሰባቱን ቀን በመስራት የስራን ፈለግ የስራን ታታይነትና ውጤት በማሳየት በታማኝነት ባለመስረቅ ሀገራችንን በመውደድ ህዝባችንን በመውደድ የኢትዮጵያ ህዝብ ፈቅዶ ከመረጠን ደግሞ ከሌሎች ከሚፎካከሩ ኃይሎች ጋር በምክክር ኢትዮጵያን ወደሚገባት ብልጽግና ማማ ለማውጣት ቀን ከሌት እንተጋለን። በሁለቱም መንገድ ቢኬድ ኢትዮጵያ አሸናፊም ትሆናለች፣ የምትቀጥል ሀገርም ትሆናለች። ለኛ ህልማችን፣ ለኛ ሰቀቀናችን፣ ለኛ ደስታችን፣ ለኛ ድላችን፣ ለኛ በረከታችን፣ ለኛ ረፍታችን ኢትዮጵያና ኢትዮጵያዊነት ብቻ ነው። በዚህ ያላችሁ ወጣቶች እቺ የምንወዳት ሀገር ከልመና ወጣ ራሷን በምግብ ችላ ሌሎች መርዳት እንድትችል በነጻነት ለጥቁር ህዝቦች አርያ እንደሆነች በብልጽግናና በልማት ለጥቁር ህዝቦች አርያ እንድትሆን ተባብረን እጅ ለእጅ ተያይዘን በፍቅር በመከባበር በትብብር ስሜት አገራችንን እንድናሳድግ አንድነቷን እንድንጠብቅ አደራ እያልኩ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጆቿ ደምና ላብ አንድነቷን ጠብቃ ትዘልቃለች። ፈጣሪ ኢትዮጵያን አብዝቶ ይባርክ፣ እናንተንም ይባርክ። እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ እንኳን ደስ ያላችሁ።